አረንጓዴ መሬት የሚለው ጥናታዊ ፊልም የሚያተኩረው በአካባቢ ጥበቃ ላይ ነው። አካባቢያችን ምን ይመስላል ብለን ሁላችንም ራሳችን እንድንጠይቅ የሚያነሳሳ ዶክመንተሪ ወይም ደግሞ ጥናታዊ ፊልም ነው። ምክንያቱም የምንወቃቀስበትም ነገር አይደለም። በማወቅም ባለማወቅም ግንዛቤውም ስለሌለ ብዙ ነገሮች ሆነው የአካባቢ ጥበቃ ላይ ብዙ ትኩረት አልተሰጠውም እና ብዙ ጉዳቶች አድርሷል። ሀገራዊ ጉዳይም ነው ከዛም ባለፈ ማለት ነው። እና ይህን ነገር እንግዲህ ከተለያዩ ሰዎች ጋር ሪሰርች በማደርግበት ሰዓት ላይ እውቀቱን አገኘሁ ማለት ነው። እንደዚህ አሳሳቢ ነው እንዴ የሚል ጥያቄ ራሴ ላይ ፈጠረብኝ ማለት ነው። እና በዛ ተነሳሽነት ነው ያንን ጥናታዊ ፊልም ልሰራ ያሰብኩ። ይሄ ፊልም ያው እንግዲህ ምርቃቱ ላይ ነበርኩኝ ሂልተን ሆቴል። በጣም ደስ የሚል ጊዜ ነበር የነበረው። ይህንን ፊልም ወደ ማህበረሰቡ ወስዶ ማህበረሰቡ ግንዛቤ እንዲያገኝ የምታደርጉበት የተለየ መንገዶች አዘጋጅታችኋል። ምንድን ነው ከዚህ በመቀጠል አረንጓዴ መሬት ወደ ህዝቡ የሚደርስበት መንገድ በምን መልኩ ነው? እንግዲህ አሁን ያሰብኩት ዋናው መንገድ ሰው ጭንቅላት ላይ ስለ አካባቢ ጥበቃ ያለውን አስተሳሰብ ለመትከል ነው ዋናው አላማው። እና ይህንን ደግሞ አላማ ለማራመድ ሞር የሚያግዘን ትምህርት ቤቶች ናቸው። ስለዚህ በተለይ በዩኒቨርሲቲ ትምህርት ቤቶች፣ በሀይ ስኩል ትምህርት ቤቶች በነጻ የሚታይበት መንገድ እንዲኖር ለማድረግ ነው እያሰብኩ ያለሁትኝ። እሱን ፕላን ነድፈን አልጨረስንም፣ ግን ያ ነው አሁን ያለን አላማ ና እሱን እየተዘጋጀንበት ነው ያለን ነው። በሂልተኑ ስነስርዓት ላይ ባለቤትሽ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ አጠር ያለች ንግግር አድርጎ ነበር። አንደበተ ርቱዕ ቴዲ አፍሮ በጣም ደስ የሚልና የሚመስጥ ነበር እና እኔም ጓደኞቼም በጣም ደስ ብሎን ነበረ የወጣ ነው እና ሰርፕራይዝ አድርጎሽ ነበረ እና ሰርፕራይዙ በጣም ደስ ይል ነበር እና እስቲ ሰርፕራይዝ ሲያደርግሽ የነበረሽን ስሜት ንገረኝ እስቲ። የፈጠራ ሰው በጣም በብዙ ነገር ጭንቅላቱ የተያያዘ ነው። ያለበትን ቦታ ብቻ አይደለም ጭንቅላት የሚያስበው፣ እስከ ሀገር ነው የሚደርሰው ሀሳባቸው እና እንደዚህ አስቦበት ፎቶ አስነስቶ ልጅን አትክልት አስተክሎ ስጦታ ለን ያዘጋጃል ብዬ አልጠበቅኩም። እና በጣም እኔ በቃ ከማስበው በላይ ሊያስደስተኝ ከሚችለው ማንኛውም ስጦታ በላይ ነው ልጄ በዛን ሰዓት በቃ እዛ ቦታ የተገኘ ያህል ነው የተሰማኝ። ና እጅግ በጣም ነው ደስ ያለኝ። እንደዚህም ደስ ብሎኛል። ልጄ ሚካኤል ችግኝ ነው ራሱ ችግኝ ሆኖ ችግኝ የተከለ ነው የገለጸው አባባል ና በጣም ደስ ይላል። እውነት ነው። ያው ከቤት ነው የሚጀምረው ማለት ነው። የአካባቢ ጥበቃም ሚኩም ጀምሯል። እንግዲህ ኤሚን ስናቃት ቤተሰቦቿንም ደግሞ ብናውቃቸው ጥሩ ነው ብዬ አስባለሁ። ና እስቲ አባትሽን፣ እናትሽን፣ እህትና ወንድሞችሽን ቤተሰቦችን አስተዋውቂን እስቲ። ስድስት ልጆች ነን፣ ሶስት ሴት እና ሶስት ወንድ። እናቴ የማትስ አስተማሪ ነበረች፣ የሂሳብ አስተማሪ ነበረች። ጽጌ ፈጻጽዮን ትባላለች። አባቴ አቶ ሙጪ አለም ይባላል። እሱም የሂስትሪ እና የጂኦግራፊ መምህር ነው። የአስተማሪ ልጅ ነኝ። ከአስመራ ከተመለስሽ በኋላ ዘርፈሸዋል ነው የተማርሽ? ከዛ ሀይ ስኩል የተማርሽ እና እስቲ ከአስመራ ከመጣሽ በኋላ በሀይ ስኩል የነበረሽን የትምህርት ቤት ህይወት ደግሞ ትንሽ አውለኝ እስቲ። ኤሌመንተሪ ምስራቅ በር ወይ ደግሞ ዘርፈሸዋል የሚባል ትምህርት ቤት ነው የተማርኩትኝ። ሀይ ስኩል ደግሞ ወንድራድ የሚባል ትምህርት ቤት ነው። ያው በየሰፈር ስንቀይር ትምህርት ቤትም ነው የቀየር ነው ማለት ነው። መገናኛ ነበር። ከዛ ደግሞ ኮተቤ ስንገባ ደግሞ ወንድራድ ትምህርት ቤት ተማርኩ ማለት ነው። በሀይ ስኩል የነበረሽን እስቲ ህይወት ንገረኝ እስቲ እንዴት ነበረ? እንደውም የሰማሁት አንድ ነገር ነበረ እና ትምህርት ቤት ውስጥ በቁንጅናቸው ያው የፍቅር ጥያቄ ከሚቀርብላቸው እና በጣም በተደጋጋሚ ከሚደበደቡ ሴቶች መካከል አንዷ ነበር የሚባለውን ነገር እንዴት ነበር? እንደውም ከዚህ ጋር በተያያዘ እንደው አስገራሚ የፍቅር ጥያቄዎች ከነበሩ እስቲ ንገረኝ። ያው ሴትነት በራሱ ውበት ነው እና ሴት በመሆኔ ይመስለኛል ያው እንደዚህ አይነት አንዳንድ የፍቅር ጥያቄዎች ያጋጥመዋል። አዎ ዱላም ነበረ። ትደበደቢ ነበር? አዎ መታ ነበር። አባቴ ግን አስተማሪ ስለነበር ያው ከሳቸውና እኔ ደግሞ አስገርፍ ነበር መልሰሽ። አዎ
እንዶ አስገራሚ የምትል የፍቅር ጥያቄ ነበር። እንዶ ለየት የሚል ነው። በልጅነቴ ማረሳው የምትዩ አንድ አለ። ቁም ነገርም ስላለው ልንገር። 12 ላይ ነው 12ኛ ክፍል የመልቀቂያ ፈተና ልንወስድ አካባቢ ነው እና አንድ በጣም ጎበዝ ልጅ ነው እንደ አይነት የፍቅር ጥያቄ ያቀርብልኛል እና በትምህርቱ እንዳይጎዳ አሰብኩና 7 ኤ ካመጣ ጥያቄን እቀበለዋለሁ አልኩት። ከዛ አጋጣሚ 7 ኤ አመጣ ልጁ። አይ እኔ በቃ እንደዛ ያልኩ ጎበዝ ተማሪ ስለሆንኩ እንዳሰንፍ ስለፈለግኩ ነው እንጂ እኔ ለእንደዚህ አይነት ነገር ገና ነኝ ብዬ መለስኩ ማለት ነው። ምን አለሽ እሱ? እንደው አንቺ እኮ በዚህ አጋጣሚ ባለውለታውም ነሽ፣ ያው እንዲህ ጎበዝ አድርገሽዋል እና እንደው ቴንኪዩ ማለት አለበት። ባያገኝሽም ጎበዝ ነው ኦልሬዲ። እኔ ሳልሆን ያው ልጁ በተፈጥሮ ጎበዝ ነበረ፣ ግን ያ ነገር ከትምህርት እንዳደናቀፈው በማለት ነው ያንን አይነት ምላሽ የሰጠሁት። ተሳካለት፣ ደስ አለኝ። ለእኔ ያው የአእምሮ እርካታ ታገኛለህ። በዩኒቲ ዩኒቨርሲቲ ኮሌጅ የጋዜጠኝነትና የኮሚኒኬሽን ትምህርት ተምረሽ እንዴት ነበር? አላቋረጥሽው? ጨርሰሽዋል? አዎ ጨርሻለሁ። ጋዜጠኝነት የመስራት ፍላጎቱ ነበረሽ ወይስ እንዴት መረጥሽው የጋዜጠኝነት ሙያ? በጣም ነው የምወደው፣ ማከብረው ሙያ ነው። አጋጣሚ አልገፋውበትም፣ እግዚአብሔር ማልፈቀደ ማለት ነው። አዲስ አድማስ ላይ ስትጽፊ የብዕር ስም ነበረሽ? አዎ። ምን ነበር የብዕር ስም የነበረሽ? የብዕር ስምሽ ምን ነበር? ለምንስ የብዕር ስም መጠቀም ፈለግሽ? ረቂቅ ነበር የብዕር ስሜ። የብዕር ስም ያስፈለገበት ምክንያት ምጽፋቸው ጽሁፎች እውነተኛ ነገር ላይ የተመረኮዙ ነገሮች ስለነበሩ ነው። እና ያው የሰውንም እንትን ላለመንካት ነው ነው እኔ እንደሆን ከታወቀ የተጻፈው ጽሁፍ ስለማን እንደሆነ ይታወቃል። ና እንደዛ እንዲሆን ስላልፈለግኩ ነው። የፍቅር ታሪኮች ላይ ነው። የተማሪ ወግ የሚልም አምድ ነበረች። አምዱ እንኳን የነበረ ነው እዛው። እዛ አምድ ላይ ግን እኔ ጽሁፎች አቀርብ ነበር። ምን ያህል ጊዜ ሰራሽ በጋዜጠኝነት? በሪፖርተርም አዲስ አድማስም እየተማርኩ ነው የሰራሁትኝ። ትምህርት ቤት ልክ አንደኛ ዓመት እንደጨረስክ መጨረሻ ላይ ፕራክቲስ የምትወጣበት ጊዜ አለ። በዛ ጊዜ ውስጥ ነው ሁለቱም ጋር የሰራሁትኝ። አንደኛው ዓመት ላይ አዲስ አድማስ፣ ሁለተኛው ዓመት ላይ ሪፖርተር ነው የሰራሁት። ትምህርት ቤት ባለውበት ሰዓት ነው ሁለቱም ጋር የሰራሁት። ብዙ ረዥም አይደለም። ኤግዚቢሽን ማዕከል በተካሄደ አንድ የቁንጅና ውድድር ላይ አሸናፊ ነበርሽ አንቺ። እስቲ ምን ነበር ውድድሩ? በውድድሩ ውስጥ ያገኘሽ ውጤት ምን ይመስል ነበረ? ሚስ ዩኒቨርሲቲ የሚል የውድድር ማዕረግ ነው የነበረው። ያው አሸናፊ ሆኛለሁ። እዛ ላይ ያው ዩኒቲ ዩኒቨርሲቲ ኮሌጅ ወክዬ የነበረ በጊዜ ተወዳደርኩትኝ። ምን አይነት ስራዎች ሰራሽበት? ምክንያቱም ከ2004 ዓመተ ምህረት ላይ ነበረ ይሄ ነገር የተካሄደ ነው አይደለም? እንደዛ አካባቢ መሰለኝ። እና ከዛ በኋላ የተለያዩ አይነት የበጎ ስራዎችን ሰርተሻል የሚል መረጃ ስላለኝ ነው። እና ምን አይነት ነገሮች ሰራሽበት ሚስ ዩኒቨርሲቲ ኢትዮጵያ በሚለው ተነሳ? አዎ፣ አንድ የፋሽን ሾው ዝግጅት አዘጋጅቼ ነበረ። ገቢው በኤችአይቪ ወላጆቻቸውን ላጡ ህጻናት ገቢ የሚሆን የፋሽን ሾው ዝግጅት ነበር። ቆንጆ ዝግጅት ነበረ። ህጻናት ወደ 20 የሚሆኑ ናቸው እና ምግባቸውን፣ ልብሳቸውን፣ ህክምናቸውን፣ ዩኒፎርማቸውን የሚችል ሰው ገንዘብም ከገንዘቡም ባሻገር ማለት ነው። ገንዘብ አልነበረም ዋናው ነገር የሚያስፈልጋቸው ብዬም ስላሰብኩኝ እነዚህን ማድረግ የሚችል ሰው በማሰባሰብ ልጆቹ ለሁለት ዓመት ነጻ የህክምና አገልግሎት እንዲያገኙ ልብስ፣ ዩኒፎርም እንዲገዛላቸው ለሁለት ዓመት እህል ደግሞ እየተገዛ ጤፍና ስንዴ እየተገዛ ለየቤተሰቦቻቸው 20 ኪሎ እንዲሰጧቸው ያው የማገናኘቱን ስራ ነበረ የሰራሁትኝ ማለት ነው። ያ ነው አሁን ያለን አላማና እሱን እየተዘጋጀንበት ነው ያለን ነው። በሂልተኑ ስነ ስርዓት ላይ ባለቤትሽ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ አጠር ያለች ንግግር አድርጎ ነበር። አንደበተ ርቱዕ ቴዲ አፍሮ በጣም ደስ የሚልና የሚመስጥ ነበርና እኔም ጓደኞቼም በጣም ደስ ብሎን ነበረ የወጣ ነው እና ሰርፕራይዝ አድርጎሽ ነበረና ሰርፕራይዙ በጣም ደስ ይል ነበርና እስቲ ሰርፕራይዝ ሲያደርግሽ የነበረሽን ስሜት ንገረኝ እስቲ። የፈጠራ ሰው በጣም በብዙ ነገር ጭንቅላቱ የተያያዘ ነው። ያለበትን ቦታ ብቻ አይደለም ጭንቅላት የሚያስበው፣ እስከ ሀገር ነው የሚደርሰው ሀሳባቸው እና እንደዚህ አስቦበት ፎቶ አስነስቶ ልጄን
አትክልት አስተክሉ ስጦታ አለን ያዘጋጃሉ ብዬ አልጠበቅኩም። እና በጣም እኔ በቃ ከማስበው በላይ ሊያስደስተኝ ከሚችለው ማንኛውም ስጦታ በላይ ነው ልጄ በዛን ሰዓት በቃ እዛ ቦታ የተገኘ ያህል ነው የተሰማኝና